የወጣቶች አገልግሎት ይሄን እድል ስለሰጠኝ አመሰግናለሁ። ሁለት ሴሽኖች በዚህ ጠዋት ከእግዚአብሔር ቃል እንካፈላለን አንዳንድ ሐሳቦችን ከሰዓት ባለው ጊዜ እንዲሁ ከተክላላው ከቃሌዎት ኢትዮጵያ ቃሌዎት ካለን እቅድ አንጻር ካለን ሐሳብ አንጻር ወደፊት ሊሰሩ ከተባሉት አንጻር በተለይ ወጣቶች ጋር አገናኝተን አንዳንድ ሐሳቦችን ሼር ለማድረግ ፈልጋለሁ። ወንድም ዮናታን የመጀመሪያው ጉባኤ ነው ተብሏል። በጣም እንኳን እግዚአብሔር ለዚህ አገልግሎት አበቃ። ራዩንም ሰምቻለሁ። ዋና ቃሌዎት ልትሰራ ካሰበችው ጋር በጣም የተጣጣመና የተቀናጀ ነገር ነው። እጅ ለእጅ ተያይዛችሁ ይህንን ዓላማ ለመፈጸም አብሮ ያሉትን ስራ አስፈጻሚዎች ቢሮ ያሉትን ወጣቶችም ረድታችሁ ይሄ ግቡን እንደሚመታ አምናለሁ። አጭር ጸሎት አድርገን እግዚአብሔርን ቃል እንከባከላለን። ያውና ታላቅ ይሁን እግዚአብሔር አምላካችን፣ ክብር ምስጋና ላንተ ይሁን። አባቶ ሆይ ይህን ጉባኤ ሰበሰብክ አንተ ነህ። ከየአቅጣጫው ከየስፍራው ወደዚህ ስፍራ ጌታ ሆይ እንዲመጡ የረዳህ አምላክ አንተ ነህ። ጌታ ሆይ ክብር ምስጋና ላንተ ይሁን። አሁን ደግሞ ቃልህን ከፍተን ጌታ ሆይ ስንማር ስንነጋገር አንተ እንድታስተምረን ጌታ ሆይ በቃልህ ምክር እንድትመክረን እንድትገስጸን እንድታቀናን በፊታችን ላለው ትላንትም እንደሰማነው ረጅም ሩጫ የሚጠቅመንን የሚረባንን ነገር ከቃልህ ማግኘት እንድንችል እንድትረዳን እንጸልያለን በጌታ በኢየሱስ። ሰው ሁሉ የማደግ ፍላጎት አለው። አሁን ካለበት ወደ ተሻለ ነገር መድረስ ሁሉ ሰው ይፈልጋል። ይሄ ደግሞ ሰዎች አዲስ ነገር እንዲያረጉ ወደ አዲስ ነገር እንዲደርሱ ይረዳቸዋል። ይሄ ጥሩ ነገር ነው። ካንድ አካባቢ ወደ አዲስ አበባ የሚመጡ ልጆች በተለይ ከጉራጌ አካባቢ ድሮ ከተማ ሲመጡ ይሄ በሊስትሮ ይሁን በተለያየ በትንሽ ንግድ የሚመጡ ልጆች ነበሩ ድሮ ከዛ አካባቢ። እና በጣም ይገርማል ሲመጡ ምናልባት የጫማ መጥረግ ስራ ሊሆን ይችላል የሚጀምሩበት። የሊስትሮ ቃላቸው ምናላቸው ድሮ ባንክ ምንላት ነበረች እቺ ሳጥን ነገር ሆና ብር የሚከተትባት ይመጣሉ። እሷን ይሰራሉ፣ ገንዘብ ያጠራቅማሉ፣ ራሳቸውን ኮንትሮል አድርገው ይሄዳሉ። ኢሚዲየትሊ ሱቅ በደረት ይዛው ሱቅ ነገር ያረጋሉ። ከዛ በረንዳውን ይከራያሉ፣ ከዛ ሱቅ ይከፍታሉ። ከዛ በኋላ አንዳንዶች ፋብሪካ ምናምን ያላቸው ሰዎች አሉ። በጣም በሚገርም የስራ ስኪል የኢትዮጵያ ሕዝብ ሁሉ ከዛ አካባቢ እንደሚመጣው አክቲቭ እና ዲቮትድ ቢሆን ይቺ ሀገር በጣም የምትተኮስ ነች። እና ከትንሽ ነገር ነው የሚጀምሩት፣ ግን በጣም ትጋት ስላላቸው ገንዘባቸውን እንዴት እንደሚይዙ ስለሚያውቁ ትልልቅ ደረጃ የደረሱ ዛሬ ባለ ሆቴል የሆኑ ባለ ፋብሪካ የሆኑ ሰዎች ታሪክ የት ነው የተነሳችሁ ስትሏቸው በጣም ትንሽ ከነበረ ነገር የተነሱ እንደሆኑ እናያለን። ተማሪዎች ሆነን ትንሽ ልጆች እያለን አንደኛ ክፍል ሁለተኛ ክፍል እያለን ከፍ ያሉ ከኛ ከፍ ያሉ ልጆችን እያየን ሃይስኩል ሲገቡ መቼ ነው ሃይስኩል የምገባው ብለን እንመኛለን። ሃይስኩል ሲገባ መቼ ነው ኮሌጅ የምገባው? ያ አምቢሽን ውስጣችን ስላለ ሰዎች የደረሱበት ለመድረስ ስለምንፈልግ የምንችለውን ያህል እንሄዳለን። ይሄ በጣም አስፈላጊ ነገር ነው። በመንግስት ስልጣንም ያሉ የቀበሌ ይሆናል ወይ ወረዳ፣ እሱም አንድ ቀን ሄዶ ትልቅ ባለስልጣን እንደሚሆን ይመኛል። ሁላችንም የምንመኘው ነገር ነው። ይሄ ኖርማል ነው፣ አስፈላጊም ነው፣ ለእድገታችንም ወሳኝ ነው። ግን ወደ ላይ ስንሄድ እንዴት ነው ወደ ላይ የምንሄደው የሚለው ጥያቄ በጣም ወሳኝ ነው። ፖለቲከኞች፣ የዓለም ሰዎች አድገው የሆነ ቦታ ለመድረስ የሚሄዱባቸው የራሳቸው መንገዶች፣ የራሳቸው አካሄዶች አሉ። ቢቻል ገፍትሮ ሰው ላይ ረግጦም ተሸጋግሮም ስም አጥፍቶም ገፍትሮም ሸር ሰርቶም ሴራ ሰርቶም ለማደግ የሚሞክሩ ሰዎች አሉ። ቅን በሆነ መንገድም የሚያድጉ ሰዎች አሉ። በቤተ ክርስቲያንም ውስጥ ያለን አገልጋዮች በተለይ ወጣቶች የሆንን ነገ ደግሞ አባቶች ብለን የምንጠራ እንደገና በቤተ ክርስቲያን ውስጥ አገልግሎት ላይ ያለን ሰዎች ሁሉ የተሻለ አገልግሎት ለማገልገል መሪ ለመሆን አምቢሽን ይኖረናል፣ ፍላጎት ይኖረናል። እግዚአብሔርን ከዚህ በበለጠ ባገለግለው ትንሽ ከሆነች አገልግሎቴ የተሻለ ቦታ ባገለግለው ብለን መመኘት እንችላለን። ግን የምንሄድበት አካሄድ
የምንጠቀምባቸው ፕሪንሲፕሎች ቫልዩአችን እሴቶቻችን ምንድናቸው የሚለውን መጠየቅ ሁልጊዜ አስፈላጊ ነው። አንዳንዶቹ በቤተክርስቲያን ውስጥ ምንናቸው ነገሮች በቀጥታ ካለም የተቀዱ ከጎረቤት የተቀዱ ካለማውያን የተቀዱ እነዛኑ ነገሮች ተጠቅመን ራሳችንን ከፍ ከፍ ልናረክ ስንሞክር የቤተክርስቲያን አንድነት ሲናጋ እናያለን። ሰውሉ ከፍ ለማለት ሰውሉ በገኘው መንገድ ወደ ሌላ ወደ ተሻለ ነገር ለመድረስ በሚፈልግበት በዚህ ዓለም ውስጥ ስንኖር ጌታችን ኢየሱስ ክርስቶስ ወደ ምድር መጥቶ ያስተማረን ግን ከፍ ማለት የሚቻለው ዝቅ ብሎ ሰዎችን በማገልገል እንደሆነ ዓለም ከመታስተምረው የተለየ መንገድ እንዳስተማረ መጽሐፍ ቅዱስ ይነግረናል። ሰዎች ራሳቸውን ከፍ ለማድረግ ተዋቂ ለመሆን ስም ለማግኘት በሚፈልጉበት በዚህ ዓለም ሁሉ ያለው ጌታ ያለውን ሁሉ ወደ ጎን በመተው በኃጢአት የተፈውን ዓለም ከኃጢአት ባርነት ለማውጣት መጨረሻ ከነበረው ከፍታ የመጨረሻ ወደ ሆነው ውርደት ወርዶ የሰው ልጆችን ሁሉ እንዴት አድርጎ ከፍ እንዳደረገ መጽሐፍ ቅዱስ ይነግረናል። በዚህ ሁለት ሴሽን ላካፍላችሁ የምፈልገው ርዕስ እንደ ክርስቶስ የሚያስቡ አገልጋዮች በሚል ነው። እንደ ክርስቶስ የምናስብ አገልጋዮች ልንሆን ይገባል። እንደ ክርስቶስ የሚያስቡ አገልጋዮች መሆን ይገባናል። እንዴት ይህንን ማድረግ እንችላለን የሚል ነው። በክርስቶስ ኢየሱስ የነበረ ይህ ሐሳብ በማዘንድ ይሁን ይላል፣ በእናንተ ዘንድ ደግሞ ይሁን ይላል። ስለዚህ እንደ ክርስቶስ የሚያስቡ አገልጋዮች እንዴት መሆን እንችላለን የሚለውን ሐሳብ ከፊልጵስዩስ ምዕራፍ 2 ነው የምንማረው። ለክርስቶስ የሚያስቡ አገልጋዮች ሐዋርያው ጳውሎስ ለፊልጵስዩስ የጻፈው ይህ መጽሐፍ ብዙዎች ስለ ደስታ ስለ ጆይ ነው የሚናገረው ይላሉ። ደስታ የሚለው ነገር ተደጋግሞ ተጠቅሷል። ግን ሞር ሃምብል ሆኖ ዝቅ ብሎ ለወንጌል ብሎ ለማገልገል የሚያስፈልገው አንድነት ላይ ያተኮረ ዋና ቲሙ በዛ ዙሪያ የሚሽከረከር እንደሆነ ከመጽሐፉ ማየት እንችላለን። ምዕራፍ 2 ቁጥር 1 ጀምሮ ያለውን እናንብብ። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምህረትና ርህራሄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሙም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል ሐዋርያ ጳውሎስ። በፊልጵስዩስ ቤተ ክርስቲያን ምዕመናን መካከል አንድነት ማጣት፣ ፍቅር ማጣት እንደነበረ ተመልክቷል። ይህንን የምናገኘው በተለይ ስለ አንድነት ደጋግሞ ስለሚናገርና ምዕራፍ 4 ላይ ደግሞ ስንደርስ በእናንተ መሃል ያሉትን የኦዲያና ሲንቲኬንን መክራለሁ ብሎ ሲናገር እናያለን። በተለይ ያልተግባቡ ያልተስማሙ ሁለት ሴቶች ነበሩ። በእነሱ ምክንያት መሃከላቸው መለያየት ስለነበረ አንተም መጋቢ ሆንክ እነዚህን ሴቶች እርዳቸው ብሎ ሲመክር እናያለንና በሌላ በኩል ያንንም በመሃከላቸው የነበረውን የአንድነት መጉደልም ለማስተካከል ስለፈለገ ነው ሐዋርያ ጳውሎስ ይሄንን መልእክት ለፊልጵስዩስ ቤተክርስቲያን ምዕመናን የጻፈው። እንደ ክርስቶስ የሚያስቡ አገልጋዮች እንዴት መሆን እንችላለን? ሲጀምር ሐዋርያ ጳውሎስ በዚህ ክፍል
የሆነ ያላችሁን ነገር በማሰብ ነው ብሎ ነው የሚጀምረው። እስቲ ያገኛችሁትን ነገር አሁን ያላችሁበትን የሆናችሁትን ነገር እስቲ አስቡ። መጀመሪያ ወደ አንድነት ለመምጣት መሰረቱ በክርስቶስ የሆነላችሁን ነገር ማሰብ ነው ነው የሚላችሁ። በአዲሱ መደበኛ ትርጉም እንደዚህ ይላል፣ ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛው መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ህብረት፣ ምህረትና ርህራዬ ካላችሁ በአንድ ሐሳብ በአንድ ፍቅር በአንድም መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ ይላል። በክርስቶስ ካላችሁ አንድነት የተነሳ ማበረታታት፣ ከክርስቶስ ጋር አንድ ነኝ፣ ክርስቶስ የሱ አድርጎኛል፣ እኔ የክርስቶስ ነኝ የሚለው ነገር በውስጣችሁ ማበረታታት ሰጥቷችሁ ከሆነ በእርግጥ ክርስቶስን ካገኘው ጀምሮ የሱ በመሆኔ ደስታ አለኝ እበረታታለሁ የምትሉ ከሆነ ይላል። ኢፍ ነው በእንግሊዘኛው የሚለው። ይሄ ሆኖላችሁ ከሆነ ይላል እንደሆነላችሁ ያውቃል ሐዋርያው ጳውሎስ። ግን ይሄ ከሆነ በእናንተ ሕይወት ያለው ፍቅሩ አጽናንቷችሁ ከሆነ መወደድ የማይገባችሁን መልካም ያልሆናችሁ መጥፎ ባህሪ ያላችሁን ክፉ ስራ የምትሰሩትን ሰዎች እንዴት አድርጎ ክርስቶስ እንደወደዳችሁ በዚህ ፍቅሩ እንዴት እናንተ እንደወደደ ገብቷችሁ ከሆነ ፍቅሩ አጽናንቷችሁ ከሆነ ልወደድ የማይገባኝ ልመረጥ የማይገባኝ የእርሱ ልጅ ልባል የማይገባኝ እኔን ወደደኝ ብላችሁ በእርግጥ ይህን ስታስቡ በልባችሁ መጽናናት አግኝታችሁ ከሆነ የመንፈስ ህብረት ካላችሁ ይሄ የእግዚአብሔር መንፈስ ሰማይና ምድር የሰራው አምላክ መንፈስ ቅዱሱን በእናንተ ውስጥ አሳድሮ ከሆነ በእናንተ ያለው መንፈስ የእግዚአብሔር መንፈስ ከሆነ መንፈስ ቅዱስ በውስጥ ያለ አድሯል የምትሉ ከሆነ መንፈስ ቅዱስ በውስጣችሁ ካለ ከዚህም መንፈስ የተነሳ ከእግዚአብሔር ጋር ህብረት አለን የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለው ፍቅር እንደሰጠን ይሁን ነው አይደል የሚለው። ያ ነገር ውስጣችሁ ካለ የእግዚአብሔር መንፈስ የሌለው የማን ወገን አይደለም ይላል፣ የእርሱ ወገን አይደለም ይላል። በቃ መንፈሱ አለብኝ የምትሉ ሰዎች ከሆናችሁ ምህረትና ርህራዬው የሚያስደንቃችሁ ከሆነ በየጠዋቱ በአዲስ ምህረት እግዚአብሔር ክሊን ስሌት ያ ሁሉ ኃጢአት ተሰርቶ እየሰረዘ በየቀኑ ነጭ እያደረገ ንጹህ እያደረገ በደላችን ሳይቆጥር ንጹህ እንደሆናችሁ እያለ እየተቀበላችሁ ይሄ የሚያስደንቃችሁ ከሆነ እንግዲያው ደስታ ይፈጽሙልኝ በማለት ነው የሚጀምረው። ስለዚህ እንደ ክርስቶስ የሚያስብ አገልጋይ ለመሆን መጀመሪያ በክርስቶስ ያገኘነውን ጸጋ፣ ያገኘነውን ምህረት፣ ያገኘነውን ፍቅር፣ ያገኘነውን በጎነት፣ ያገኘነውን ቸርነት በሚገባ ማሰብ ያስፈልጋል። እነዚህ ነገሮች በህይወታችሁ ሆነው ከሆነ እንግዲያው ደስታ ይፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ ብሎ ሲናገር እናያለን። እንደ ክርስቶስ የሚያስቡ አገልጋዮች ለመሆን መጀመሪያ ጌታ ያደረገልንን ነገር ከጌታ የጌታ በመሆናችን የተነሳ ያገኘነውን ፍቅር፣ ያገኘነውን ምህረት፣ ያገኘነውን ቸርነት፣ ያገኘነውን የመንፈስ ቅዱስ ደስታ፣ በውስጣችን ያደረው መንፈስ፣ እነዚህ ነገሮች የእናንተ ህይወት ውስጥ ሪያሊቲ ከሆኑ በዚህ ነገር ደስታዬን ፈጽሙልኝ ብሎ ሲናገር እናያለን። እነዚህ ሰዎች ፍቅሩ አጽናንቷቸው ያውቃል ሲላቸው ኦፍ ኮርስ አጽናንቶናል። እንዴ ጌታ ፍቅር ያላጽናና ማን? ምህረትና ርህራዬ ያስደንቃቸዋል? አዎ፣ የእግዚአብሔር ምህረትና ርህራዬማ ባይኖር ማን በህይወት ሊኖር ይችላል? የመንፈሱ ውስጣችሁ መኖሩ ያስደስታቸዋል? አዎ ያስደስተናል ሳይሉ አይቀሩም። እንግዲህ ይሄ የገባው ሰው እነዚህ ነገሮች ውስጡ የተረዱት ሰው ሊኖር የሚገባው ሊያሳይ የሚገባው ባህሪ እንደ ክርስቶስ አይነት አስተሳሰብ ነው ብሎ ነው ሐዋርያው ጳውሎስ የሚናገረው። አንድ መዝሙር አለ የሚዘመር፣ ኢየሱስ የገባው ሰው ኢየሱስን በአይኑ ያየ ሰው ለሌላ ነገር መኖር አይችልም። አንዳንድ ጊዜ ሕይወታችን ምስቅልቅሉ የወጣው በዚህ ዘመን ከክርስቶስ ጋር ያለን ግንኙነት የላላ ሲሆን ጌታን በሚገባ አለማወቃችን ባህሪያችንን በላሽ የሚያደርገው ነው። ክርስቶስ ግን ያደረገው ነገር በየቀኑ በውስጣችን የሚፈጥረው መረዳት እየጨመረ ሲሄድ ሕይወታችን እየተቀየረ ይሄዳል።
ስለዚህ ሐዋርያው ጳውሎስ እነዚህ ነገሮች ሆነው ላችሁ ከሆነ ደስታዬን ፈጽሙልኝ ምን ምን አርጉ ይላችኋል? በአንድ ሐሳብ ተስማሙ። አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ ብሎ ሲናገር እናያለን። መጀመሪያው ነገር ኢንፋሳይዝ የሚያደርገው ፍቅር ነው። እንግዲህ የክርስቶስ ፍቅር ገብቷችሁ ከሆነ እርስ በርሳችሁ ተዋደዱ፣ አንድ ፍቅር ይሁንላችሁ ብሎ ሲናገር እናያለን። የጌታን ፍቅርና ማጽናናት የተለማመዱ በምሕረቱ በረራዩ ደስ ከተሰኙ ለሌላው ፍቅር ማሳየት ይገባቸዋል። ጌታ የወደደን ኃጢአተኞች ሳለን ነው። ምሕረት ያደረገልን ምሕረት የማይገባን ሰዎች ሆነን ነው። ሮሜ ላይ እንደሚናገረው ገና ኃጢአተኞች ሳለን ነው የሚለው። ጠላቶቹ ሳለን ነው ክርስቶስ እኛን የወደደን። ስለዚህ ይሄን ፍቅር ተለማምዳችሁ ከሆነ እናንተም እርስ በርሳችሁ ፍቅር ይኖራችሁ ብሎ ሲናገር እናያለን። አንድ ጊዜ አንድ ሰው እኔ ፍቅር ተዋደዱ ይላል እርስ በርስና ሰው ሞደላ ቃተኝ በተለይ ምጣላው ሰው አለ ብሎ ወደ መጋቢ ይሄዳል። በጣም ከሌን ለወደው ፈልጋለሁ ግን መውደድ አልቻለሁ በቃ ሳይሆን ደሜ ይፈላል እንደው ብስጭት ያረጋኛል ምን ይሻላል ሲል አሁን ይሄን ሰው ምትወደው ቢሆን በወደው ምንድነው ማረግለት እስቲ ብላስብ ምናምን አለ። እሺ በወደውማ ሜቢ መሳጋ ብዙዋል በወደው የሆነ ስጦታ ሰጠዋለሁ በቃ ሂድና መሳጋ ብዙው ስጦታ ግዛለት። የምትወደው ሰው የምታረገው ነገር ማድረግ ስትጀምር ሳታቀው ይወደድከው ተመጣለ። ፍቅር እኮ ውሳኔ ነው። አሁን አንዳንዶች ባገልግሎት ምንጎሻሽም ማንጋጭ ማንስማማበት ጊዜ አለ አይደል? እንደ ጠላት የምናየው ሰው በወደው ይሄን ሰው ይብለን አክሽናችንን ብንቀይር መልካም ነገር ማድረግ ብንጀምር ፍቅር እየፈሰሰ ይመጣል። ይሄ የጋብቻ አስተማሪዎችም እዚህ አቀባችሁ ያላገባችሁ ማላችሁ አንድ አስተማሪ ድሮ ምን አለ ፍቅር ባለቤቶቻችሁ መውደድ ትልቅ ስራ ነው ብሎ ያስተምራል አስተማሪው። በኋላ እነሱ ብሎ ሲያስተምር አረ አለ አንድ ጁን አወጣና እንዴ ፍቅር የምን ስራ ነው ትላለህ? እንዴ ፍቅር እንዴት ስራ ይሆናል? ምንም ስራ መሆን የለበትም አለ። አግብተሃል አለኝ አለ። አይ አላገባሁም። ቁጭ በል አርፋ አንተ ምንም አታውቅም። ዝም በል አለኝ አለ። በጣም ተናደድኩ አለ። እንዴት እንደዚህ ይለኛ? ፍቅር ስራ ነው ይላል እንዴ? ወድጄ ካገባኋት ደግሞ መውደድ እንዴት ያቀተኛል ብሎ በቃ እንትን አልኩኝ አለ። ከዛ በኋላ አገባሁ አለ። አገባሁና በጣም የፍቅሬ እየፈሰሰ ይላል። በቃ በጣም ሰው ይውሸቱን ነው ማለት ጀመርኩ አለ። እንቅፋት ሲነካት እኔን ምናምን ላለው አለ። በቃ በጣም መንከባከብ ጀመርኩ አለና ፍቅር መከራ ነው የሚለው ልክ አይደለም ብሎ ያስባል። በኋላ እየቆየች አረገዘች አለ። አሁን በቃ ይደክማታል እንዲያርግልኝ ትላለች። አሁን መተከዝ ጀመርኩ አለ። አሁን ይሄ ነገር እንዴት ነው ጣጣ እየበዛ መጣ። በኋላ ልጅ ወለድን አለ። ልጅ ወልደን ስታጠባ ምናምን ስትል ትውላለች። በኋላ ሌሊት ያለቅሳል አለ ልጁ። እኔ ፊቴን አዙሬ እንዳልሰማ ለጥብ እየተኛለሁ አለ እሷ። ኧረ እባክህ ልጁ ስትለኝም እንዳልሰማ ለጥብ እየተኛለሁ። በኋላ ያ ሰውዬ ያለው ለካ ፍቅር ማለት ለካ እንዲሁ ዝም ብሎ የሚፈስ ነገር ሳይሆን ዲሲፕሊን ነው። ማድረግ ያለብን ነገር አውቆ ስርዓት ውስጥ መግባት ነው። በወንድሞች በእህቶች መካከል መዋደድ እኮ ሲባል መጎሻሸም ቅሬታው ምናምን የለም ማለት አይደለም። ግን እግዚአብሔር ወዶናል፣ ከነ ኃጢአታችን ተቀብሎናል፣ ከነ ድካማችን ይዞናል ብለን ኢቭን ክፉ ለሆነብን እንኳን ለሚጠላን እንኳን መልካም ላልሆነልን ሰው እንኳን በቃ ወስኖ ፍቅርን ማሳየት ቸርነትን ማድረግ መጽሐፍ ቅዱስ ሲናገር ጠላቶቻችሁን እንኳን ምን አድርጉ ነው የሚለው? ውደዱ ነው አይደል የሚለው? ያን አይነት ፍቅር በቤተ ክርስቲያን ቢኖር ቤተ ክርስቲያን ትካሉ ተሐድሶ የሚያስፈልገን እርስ በርስ መዋደድ እርስ በርስ መቀባበል አስፈልጊ እንደሆነ ይናገራል። እኔ ጌታን ነው የምወደው ሰው ወደድ ነው የሚቸግረኝ ጌታን ግን ከልብ ይወደዋለሁ የሚል ካለ
عند يوحنس مرافارات كترها من إلى إخزيابيرن ودالو يالا وندمون بيتالا من دنيلا حسّتنيانو يا يون وندمون يم ما يود يالا يون إخزيابيرن ديت ليودو يشلا عند كريستوس يم ياسو بي كريستوس أكل جاوج سوون مطلع هاي شلو بطلعشة من ملالس هاي شلو بكفات من ملالس هاي شلو لسه تنقل ياسو سوون ألفو لما تالي ياسو ودلاي لما هيد سوون يرقدو مهن هاي شلو ونتنيا فكر يا الله شو سوتش ليلوتشين ميودوناتشو مكنياتو يا يوت يا ننو سلزي وغنوش رسبرس فكري نورن يبيتا كريستيانا تشين عنو سيت بلن يازنو جيتا يس كريستوس دكا مزامورتي موناتشو بمني تاوكالي بفكراتشو يا كالو سلالة فكر لنورن يسفلدان مكنياتو جيتا فكرنا يستمرن فكرنا ليلا هاوريا بولوس زيغا ميلاتشو باند حساب تسمامو عند فكر عندم لب عندم حساب يهون اللاجو ليلا هم يسفل لغو يمنفس علامانا عند النت يسفل لغنا يمنفس علامانا عند النت كريستوسن يمي مسل آغا لغا يلمون يرسو لب يالن سووش مهوني نور ربنا باند حساب تسمامو عند فكر عندم لب عندم حساب يهون اللاجو يعلم عند النت يسفل لغنال عند وطاتوش عقل قلوت عند بيت كريستيان كلير يهونا علامة بزه علامة سر بسلف يقد يسفل لغنال يتليا ايا علامة ايزن وده تليا ايا بوتا من قواتت كهونا قن عبرو مهر عن شد بيسا باوس لاتو بيس كتر عال هلت كتر ميبال عال سوس كتر ميبال عال عرات كتر ميبال عال ሁለት ቁጥር ላይ ከተሳፈራችሁ ድሮ ነው ልጆች እየተሳፈሩ ወደ መካኒሳ ነው የምትሄደው ግን ሁለት ቁጥር ላይ ተሳፍሮ ወደ ፒያሳ ሄዳለው ቢል ሊሄድ አይችልም አንዳንድ ጊዜ ሐሳቦቻችን ወደ ተለያየ አቅጣጫ ሲሆን በጣም አስቸጋሪ ነው ግልጽ የሆነ መጽሐፍ ቅዱሳዊ ዓላማና ቪዥን ካለን ሁላችንም ለዛ ተሰተን ከሄድን አብረን መከተል እንችላለን ያ ማለት ግን በሁሉ ነገር እንስማማለን ማለት አይደለም ማንስ ማማበት እዛ ለመدرس አንዱ እንደዚህ بنሄድ ይላል አንዱ እንደዛ بنሄድ ሊል ይችላል ያንን ግን በውይይት በመነጋገር በመግባባት ኦኬ በዚህ ጋር ያንተ ንቀበላለው በዚህ እኔን ተቀበል በመባባል በመቻቻል ከሄደ ወደምንፈልግበት አላማና ግብ መدرس እንችላለን በአንድ ሐሳብ ተስማሙ አንድ ፍቅር አንድም ልብ አንድም ሐሳብ ይሁንላችሁ ብሎ ሲናገር ነው ሁላችንም የተለያየን ሰዎች ነን ባክግራውንዳችን የተለያየ ነው በተለይ እንደ ሀገር አቀፍ ደግሞ ስንመጣ ከተለያየ አካባቢ የመጣን ሰዎች ስለሆነ አሳሰባችን ሁኔታችን ሁሉ የተለያየ ሊሆን ይችላል ግን አንድ የሚያረገን ሎንጌል አላማ ይሄ አገልግሎት ሲጀምር ወጣት ሎንጌል አላማ ነው የሚለው ወንጌልን ከያዝን ወንጌልን ማድረስ ከሆነ እግዚአብሔር ክብር ከሆነ ዋና ፎከሳችን ሌሎቹ ልዩነቶቻችን በቀላሉ ይፈታሉ ነገር ግን የተለየ ሞቲቭ ካለን የተለየ ምኞት ካለን እኛ ምን ፈልገው በዚህ አገልግሎት ተጠቅመን የሆነ ቦታ መድረስ የራስ ክብር የራስ ጥቅም ከሆነ አብሮ ለመሄድ በጣም እንቸገራለን አላማችን ግን ወንጌል ከሆነ ተግባብተን ልንሰራ እንችላለን ድሮ እኔ ያደኩባት ቤተክርስቲያን የሽማግሌዎች ጉባኤ ነበርና እንዳጋጣሚ እዛ የነበሩት ሽማግሌዎች የቃሊዮትም ዋና መሪዎች ነበሩ አንዳንዶቹ እናንተም ታቋቸው እነ ዶክተር ሙላቱ ባፋ ጋሽ ደምሴ ማዴ ነበሩ እና ሌሎችም ነበሩ እና ከተለያየ ቦታ ላይ መጡት ከተለያየ አይነት ሁኔታ ላይ ያደጉት ግን አንድ ላይ ሆነው ጌጃ ቃሊዮት የሚባል የመሰረቱ በኋላም ቃሊዮት ውስጥ በጣም ያገለገሉ ሰዎች ናቸውና ሽማግሌዎች ሰብሰባ ላይ አንዳንዴ ወንጌላውያን ይጋቡ ያ ወንጌላ የመንፈሳዊ ዘርፍ አላፊ አብሮ ይሰበሰባል አይደል አብሮ ቁጭ ሲሉ ክርክር ይነሳል አሉ በመሐከላቸው አንዳንድ ውሳኔ ላይ ኃይለኛ ክርክር ይነሳል በጣም ተቆጥቶ ይናገራሉ ይጨቃጨቃሉ ምናምን ይላሉ እነዚህ ወንጌላውያን ወይም መንፈሳዊ ዘርፍ ተወክሎ የገቡት ይደነግጣሉ እነዚህ ሰዎች ዛሬ ሊደባደቡ ነው ወይ ሊጣሉ ነው ምናምን ብለው ይጨነቃሉ በቃ በኋላ ልክ ስብሰባው ሲያልቅ አሜን ብለው ሲወጡ አይ ጥል እንዴት ነው ምናምን ሙሌ እንዴ ተያይዘው በቃ እየተሳሳቁ ቤታቸው ራት ሊበሉ ይሄዳል ሐሳባቸው ግጭቶቻቸው
በጉዴ ወባጀን ዳው እንጂ ከዛ በኋላ ብላለው ነገር ምንም በጣም ወዳጆች ናቸው እንኳን ለሱ አሁን የነሱ ልጆች ሁሉ ራሱ ወዳጆች ነን አሁን በጣም ለምን ፍቅር አለ በመካከላቸው መግባባት አለ አንድ አይነት ሰዎች አይደሉም አስተሳሰባቸው አንዳንዱ ስለ ህንጻ ነው ጊዜ የሚያስበው አንዳንዱ ስለ ወንጌል ነው የተለያየ አይነት ኤምፋሲስ አላቸው ወይም ፓሽናቸው የተለያየ ነው ግን ለወንጌል የነበራቸው አላማ አንድ ስለነበር ወዲያው ሲዋቡ ሲተጋጩ ተጣሉ ይመስላሉ ግን ወጣ ሲሉ በጣም ይዋደዱ ሰዎች ናቸውና እንደዚህ ሰዎች ቀደም እንደዛ የተባባሉት ምን ነክቷቸው ነው አሁን ይሁን አንድ ላይ ተቃቅፎ ደው ይላሉ ብለ ይገረማሉና እስከዛሬ አወሩታል በዛ ዘመን የነበሩ በእኛ ዘመን ግን አንዳንድ ቦታ ስናይ ከዛ ካልተስማማ ወጥቶ ከዛ ደግሞ መታኮስ ይጀምራል ከኋላው ሰው ያደረጃልና የበለጠ ግጭቱ እየሰፋ እንዲሄድ ይደረጋል ይሄ መጽሐፍ ቅዱስ አይደለም እግዚአብሔር ቃል የሚለ ሐዋርያ ጳውሎስ ምንድነው በአንድ ሐሳብ ምን ሆኖ ተስማሙ አንድ ፍቅር አንድም ልብ አንድም ሐሳብ ይሆንላችሁ ብሎ ሲናገር ነው ስለዚህ ወገኖች እናንተ በመጥመሯቸው ጉባኤዎች ሁሉ አንድ ልብና አንድ ሐሳብ መሆኑን እርግጠኛ መሆናል አንድነት ከሌለ ሥራ መስራት አይቻልም ሁሉ ጊዜ ግጭት ከሆነ ማስተናገድ ወደፊት መሄድ የማይቻል እዚሁ ጋር ሐዋርያ ጳውሎስ ከሚናገራቸው ነገሮች አንዱ እርስ በርሳችሁ ተዋደዱ የመንፈስና የዓላማ አንድነት ይኖራችሁ ይላል ሌላው ደግሞ ሌላው ከኔ ይሻላል የሚል የትህትና አስተሳሰብ ይኖራችሁ ይላል ሌላው ከኔ ይሻላል የሚል የትህትና አስተሳሰብ ይኖራችሁ ቁጥር 3 እንደዚህ ይላል ሌሎች ከናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ ብሎ ሲናገር ነው ያለ ሌላው ከኔ ይሻላል የሚል የትህትና አስተሳሰብ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ይላል ለወገኔ ይጠቅማል በማለት ይላል ሰልፊሽ አምቢሽን ነው የሚለው በእንግሊዘኛው የራስ ጥቅምን አስልቶ የራስ ኑሮን አስልቶ እኔ ምን አገኛለሁ ከዚህ ውስጥ እኔ ምን ክብር አገኛለሁ ብሎ የሚያስብ አይነት አስተሳሰብ እናንተ ዘንድ መኖር የለበትም የኔ ወይም የወገኔ የኔ ብሄር ከኔ ጋር የመጣው እንዴት እንነካለን እኛ እንደዚህ ብሎ ማሰብ ከተጀመረ እንደ ክርስቶስ አይነት የሚያስቡ አገልጋዮች ለመሆን ያስቸግረናል አንፎርቹኔትሊ በዚህ ባለፈው በአገራችን በፖለቲካ ሁኔታ ሰዎች ስለ አንድነት ከሚያስቡ ይልቅ ስለ ብሄር እንዲያስቡ ስለ ራሳቸው ወገን እንዲያስቡ በጣም የተደረገበት ፖለቲካው በዛ የተመረዘበት ስለሆነ በቤተ ክርስቲያንም ውስጥ ገብቶ ያ ነገር ብዙዎችን እያመሰ እንዳለ እናውቃለን ራስ ወዳድነት ለኔ ለወገኔ የሚል አሁን የማታራ ነው ከሌ ከየት ብሄር ነው ከሌና ከሌ እንዴት ናቸው የሚሉ አይነት አስተሳሰቦች ሲኖሩ የመንፈስ አንድነትን የሚያናጉ ይሆናሉ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ ይላል ሐዋርያ ጳውሎስ በተለይ ይሄን የሚናገረው ለምንድን ነው ስትሉ ምዕራፍ 1 ቁጥር 17ን ተመልከቱ ምዕራፍ 1 ቁጥር 15 አንዳንዶች ከቅናትና ከክርክር እንኳን ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል እነዚህ ወንጌልን መመከቻ ለማድረግ እንደተሾምኳቀው በፍቅር ይሰብካሉ እነዚህ ያገን በስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅና ሐሳብ ሳይሆኑ ስለ ክርስቶስ ያወራሉ ይላል ሰው ወንጌልም እየሰበከ ለራሱ ጥቅም ለካ ማሰብ ይችላል ሐዋርያ ጳውሎስን ለመጉዳት ብሎ አገልግሎት የከፈቱና የሚጀምሩ ሰዎች እንዳሉ እዚህ ጋር ይናገራል አንዳንዶች ከቅናትና ከክርክር የተነሳ ሞቲቫቸው ፒዩር አይደለም ወንጌልን የሚሰብኩበት የሚያገለግሉበት የሚመሩበት ሞቲቭ ራሱ ጤነኛ አይደለም ይላል ሐዋርያ ጳውሎስ አንዳንዶች ከቅናትና ከክርክር እንኳን ሌሎች ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል እነዚህ ወንጌልን መመከቻ ለማድረግ እንደተሾምኳቆ በፍቅር ይሰብካሉ እነዚያ ግን በስራቴ ላይ መከራ ሊያመጡብኝ መስሏቸው
ለወገናቸው ቢጠቅም ፈልገው በቀና ሐሳብ ሳይሆኑ ስለ ክርስቶስ ያወራሉ። ሐዋርያ ጳውሎስ ግን ምን ይላል? ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይም በቀንነት ማይሰበካል ክርስቶስ ይሰበካል። ስለዚህም ደስ ብሎኛል ክርስቶስ ከተሰበከ ድረስ እኔ ዋና ጉዳይ አይደለም ይላል። ሰልፊሽ አምቢሽን ያላቸው ሰዎች ወገኖች አንዱ ቀደም ሎሊያዊ መሪነት ሲባል ነበር። በተለይ በኋላ ላይ ክርስቶስ ምሳሌ እናያለን። እኔን እንዲበሉኝ፣ እኔ ሰብሳቢ ነኝ፣ እኔን ይሄ ታይትል ስጡኝ፣ እኔን በተራስም እንዳጠሩኝ፣ እኔ እንደዚህ አታርጉኝ የሚሉ ሰዎች በጣም አሉ። በተለይ በዚህ ዘመን በሌሎች ዘንድ መጋቢ ይሄ ወንጌል የሚለው ስም በጣም እንደው ተራ ስለሆነባቸው ነብይ ከነብይም ደግሞ ትንሽ ቆይና እሷም በጣም ብዙ ነብይ ስለመጣ ሐዋርያ መጣ። በቃ ሰዎች በጣም ተጨንቀው ስምና ታይትል ላይ ተንጠልጥለው የሚኖሩበት ዘመን ላይ ነው ያለነው። ሰልፊሽ የሆነ ለኔ የሚል ሞቲቭ በእናንተ ዘንድ ደግሞ አይሆን ብሎ ሲናገር ነው ያለ። ከንቱ መኩራራት ይላል vain conceit፣ ተገቢ ያልሆነ መኩራራት፣ ትምክህት፣ ራስን ከፍ ከፍ ማድረግ ባል ይልቅ እነዚህ ነገሮች እናንተ ዘንድ መሆን የለባቸው ብሎ ሲናገር ነው ያለ። ሰልፊሽ የሆነ ለራስ ጥቅም ማሰብ፣ ለወገን ለኔ ብሎ ማሰብ ካለ እንደ ክርስቶስ አይነት የምታስቡ አገልጋዮች አትሆኑም ብሎ ሲናገር እና ያለ። ስለዚህ እነዚህ ነገሮች ከእናንተ ዘንድ እንዲወገዱ ብሎ ሲናገር እዚህ ጋር እንመለከታለን። በከንቱ ዳሴ ምክንያት አንድስ እንኳን አታድርጉ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ብሎ ሲናገር እና ያለ። ለወገኔ ለኔ የሚለው ሐሳብ ከእናንተ ዘንድ ይራቅ። ማርቆስ ወንጌል ላይ አንድ ታሪክ አለ፣ የምታውቁት ታሪክ ነው። ማርቆስ ምዕራፍ 10 ላይ የጌታ ደቀ መዛሙርት ከሆኑት ሁለቱ ያዕቆብና ዮሐንስ ወንድማማች ናቸው። እነዛ ሁለቱ ወንድማማች በሌላ ወንጌል ላይ እናታቸውንም ይዘው ነው የሄዱት። ሄዱና ጌታ ጋር ምን አሉ? ጌታ ሆይ እምልምንን ሁሉ እንድታረግልን እንፈልጋለን አሉት። አንድ ልጆች እናንተ ጋር ይመጡና እምልን እሺ ቃል ግባልኝ ይሏቸዋል። መጀመሪያ ቃል ግባልኝ፣ መጀመሪያ ልወቀው የምትፈልጉት ስትል፣ አይ መጀመሪያ ቃል ግባልኝ ሳላቀው ብላችሁ ጠይቋቸው። ልክ እነሱ እምልምንን ሁሉ እንድታረግልን እንፈልጋለን አሉት። ምንድን ነው የምትለምኑት አላቸው። በክብር ጊዜ አሉ አንዳችንን በቀኝ አንዳችንን በግራ መቀመጥን ስጠን አሉት። እንግዲህ አንተ ፕሬዚዳንት ከሆንክ እኛ ምክትል ፕሬዚዳንት እና ሜቢ ፕራይም ሚኒስተር፣ ምክንያቱም አሁን መንግስት ሊመሰረት ነው። ቅድምም እንደ ወንድሜ እንዳለው 5000 እንጀራ ሁለት አሳ ህዝቡን ሲያንበሸብሽ አይተውታል። በኋላ ይሄዳል፣ ውሩን ያበራል። ምንም እኮ በቃ ኢኮኖሚ ችግር የለም፣ የምን ችግር የለም። ባለስልጣን የሚሆነው ይሄ ኢማጂን የሱ ሁለተኛና ሶስተኛ ሰው መሆን የት ነው የሚያደርሰው ብለው በቃ አሉና፣ ደግሞ የሚያሳዝነው ጴጥሮስ በጣም ሶስቱን ነው የሚቀርበው። ጴጥሮስን እንኳን አላካተቱትም። ወዳጅ አሁን የወንድም ጉዳይ ነው የደም ጉዳይ ነው ብለው ጴጥሮስ በሌለበት ነው መጠየቁት ይመስለኛል። ዞር ሲል አንዳችን በቀኝ አንዳችን በግራ መቀመጥ ስጠናል። ጌታ ምን አላቸው? የምትለምኑትን አልገባቸው ምንም አልገባቸው። የምትለምኑትን እንኳን አታውቁም አላቸው። እኔ የምጠጣውን ጽዋ ትጠጣላችሁ? እኔ የምጠመቀውን ጥምቀት ትጠመቃላችሁ? ስለ ሞቱ ስለ መከራው ነው የሚያወራው። ችግር የለም እንጠጣለን እንጠመቃለን። ምንም ገና ምን እንደሆነ የሚያሰቡ አይመስ ችግር የለም። እሱ ዋናው እኛ የምንጠይቀህ በክብር ጊዜ አንዳችን ቤት በቀኝ አንዳችን በግራ መቀመጥን ስጠናት። ይሄ ነው እንግዲህ ሰልፊሽ አምቢሽን ቬን ኮንሲት ማለት፣ ለራሱ የሚጠቅመው መመልከት ማለት ይሄ ነው። እንደዛ ብለው ሲጠይቁ አስሩ ሰዎች ምን አረጉ ይላል? አስሩ ሰሙና ተናደዱ ይላል። በቃ በጣም ተበሳጩ። ጌታ ያን ሁሉ ሰዓት ያጠፋባቸው እነዚህ 12 ናቸው። አሁን እርስ በርስ መካከላቸው ግጭት ተፈጠረ። በጣም ጠብ ሊፈጠር ነው። አስሩ ለምን ነው የተቆጡት? እናንተ ትሁት መሆን አለባችሁ፣
እንዴት ነው እንደዚህ ሞተ ብለ ይመስላችኋል? ከማን በልታችሁ ነው እናንተ? ቀኝና ግራ እኛ ምን እንድንሆን ነው? እኛ ምን ታስቦልን ነው? አስሩም ቢሆን እንደዚህ ወቀላል ያቺን ቦታ ቢለቁ አይነት አይደለም። በማከላቸው ጦርነት ሊሆን ነው። ይሄ አንድ ድሮ የሰማሁት ታሪክ አለ። ሁለት ጓደኛሞች ምግብ ቤት ይሄዱና የጾም በየአይነቱ ከአሳ ጋር ያዛሉ። እና በጾም በየአይነቱ እንግዲህ የተለያየ ቦታ በእና 40 ምንጭ ምናምን የተለያየ ሊሆን ይችላል። ብቻ ከአሳ ጋር ይመጣል አዲስ አበባ። እና ጾም በየአይነቱ አለ፣ አሳ አለ፣ ሁለት ናቸው። አዘዙና ቁጭ ብለዋል ምግብ ቤት። ሰውዬው ያመጣው አንድ ትንሽ አሳና አንድ ትልቅ አሳ ነው አምጥቶ አስቀመጠ። ከዛ ሁለቱም አሳዎቹን አዩዋቸው። አንዷ ትንሽ ነች፣ አንዱ ትልቅ ነው። ከዛ ማንም ይበላው ብለው በቃ ተጠባብቀው የሽሮውን ክኩን ምናምን እየዞሩ መብላት ጀመሩ። መጨረሻ ላይ አሳዎቹ ፍጥጥ ብለው ቁጭ አሉ። ከዛ አሰቡና አንደኛው አፈፍ አረገው ትልቁን አሳና መብላት ጀመረ። ከዛ ጓደኛው አንተ ምን አይነት ሰብሳፋ ሰው፣ ምን አይነት ገብጋባ አለ፣ ዝም ብለህ ብድግ ታደርጋለህ ትልቁን አሳ አለው። ከዛ በኋላ ጓደኛው ቆይ አንተ መጀመሪያ ብታነሳ ኖሮ የትኛውን ነበር የምታነሳው አለው። እኔማ በሆን ትንሿን ነበር የማነሳው አለ። ታዲያ ሁሉ ትንሿን እኮ ነው የተውኩት። ምን ያጨቃጭቃል ትንሿን እኮ ነው የሰውኩት አለው። ብዙ ጊዜ ቤተ ክርስቲያን ውስጥ አንዳንዱ ፈጠጥ ብሎ ደፈር ብሎ የሚያረጋቸው ነገሮች አሉ። እኛ የምንፈርደውም ሰዎች ሪሊ እውነተኛ መንፈሳዊነት ገብቶን ነው ወይስ ስለተቀደምን ነው? እኛስ እንደ እዚህ ላይ እንደተባለው ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ለእኔ ለወገኔ የሚለውን ነገር አታስቡት፣ ሌላውም የሚጠቅመውን አድርጉ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ በጣም ሊጣሉ ሲደርሱ አየና ጠራቸው። አሕዛብ መካከል ባለው ሊደርሺፕ ስትራክቸር እንዴት እንደሆነ ታውቃላችሁ አላቸው። ጌቶች የሆኑት አለቆች የተባሉት እንዴት እንደሚሆኑ ታውቃላችሁ። ይከበራሉ፣ የከበረ ስፍራ ይሰጣቸዋል፣ ሞገስ ይሰጣቸዋል። እንዴ አሁን በእኛም ሀገር አለ አይደል? በቪኤት ይሄዳል ቦዲጋርዱ ምናምን። ዛሬ ያደርጉበት በቃ እንዴት አይነት አጀብ አለ። በቃ መሪ ሲባል በብዙ እንትን ነው። ያ ልክ ነው፣ በዓለም የተለመደ ነው አለ ጌታ ኢየሱስ ክርስቶስ። በእናንተ ግን እንደዚህ አይደለም። ከእናንተ የሁሉ ታላቅ ሊሆን የሚወድ የሁሉ ምን ይሁን? የሁሉ ታናሽ ይሁን፣ የሁሉ አገልጋይ ይሁን። ታላቅ የሚባለው እናንተ መካከል ተሰጥቶ ቀንና ሌሊት ለሌላው መጥቀም የሚሮጠው ነው፣ የሚያገለግለው ነው፣ ራሱን ትሁት አድርጎ የሚሮጠው ነው እንጂ ታላቅ ክብር የሚፈልገው አይደለም። ከዓለም የተወረሰ ነው ቅድም። በጣም ብዙ አስተሳሰባችን ዛሬ ቤተ ክርስቲያን ውስጥ ከዓለም የተወረሰ እንደሆነ እናውቃለን። ብዙዎች መሪ ሲሆኑ አሁን በተርም ሊሚት ተወሰነ እንጂ በቃ መውረድ አይፈልግም ሽማግሌ። ለምን? ከፊት ነው የሚቀመጡት እንደዚ አይነት ወንበር ምናምን። ከወረዳችሁ ከዚ አይነት ወንበር ወደ ተራ ወንበር ስለምትሄዱ በቃ መውረድ አይፈልግም። ምግብ ምናምን ሲገባ እስቲ እሳቸው ሳያነሱ ምናምን ይባላል። እሳቸውን ትንሳይ ነው ያንን ስታተስ አንዴ ከያዘ ሰው መልቀቅ አይፈልግም። እንደሱ አይደለም ቤተ ክርስቲያን ውስጥ እንደሱ አይደለም። ይሄ ሎሊያዊ አገልጋይ የሚባለው ነገር ሌላውን አስቀድሞ ሌላው መብላቱን ቼክ አድርጎ በኋላ የሚበላ አይነት ነው። ሌላው መጠቀሙን አይቶ የሚያረጋግጥ እንጂ ስታተስ ጠብቆ እኔ እኮ ነኝ ሰብሳቢው፣ እኔ እኮ ነኝ የወጣቶች ኃላፊ፣ እኔ እኮ የሚባልበት አይደለም። ኢየሱስ ክርስቶስ የነበረው ሀሳብ እንደዚህ አይደለም። ኢየሱስ ክርስቶስ ሁሉ ያለው እንዴት አድርጎ እንደመጣ ይኸው። ጌታ ኢየሱስ ክርስቶስ ያላቸው ከእናንተ ታላቅ ሊሆን የሚወድ የሁሉ ምን ይሁን? የሁሉ አገልጋይ፣ የሁሉ ባሪያ ይሁን። እንደዚህ ነው የገለበጠው። ታላቅ የሚባለው በዓለም ሁሉም የሚያገለግለው ሁሉም የሚያጅበው ነው። እናንተ ግን ክርስቶስ አገልጋይ ሆኑ። ዛሬ የምናያቸው የዘመኑ አገልጋዮች እንዴት እንደሚሄዱ በጣም ይገርማል።
እንዴት ቦዲጋርድ እንዳላቸው ነው አንዳንዴ ጣላተም ስለሚያበዙም ይመስለኛል ብዙ የሚያጭበረብሩት የሚያምታቱትም ስላለ ጣላተም ስለበዛባቸው ሊሆን ይችላል በቦዲጋርድ የሚሄዱት በጣም ብዙ የተዛባ ነገር በቤተ ክርስቲያን አለ እዚህ ማhall የምትደግፉ ካላችሁ ብሏል ትላንትና ፓስተር አብርሃም ጌታ ኢየሱስ ክርስቶስ ያስተማረው መሪነት ያን አይመስልም መጽሐፍ ቅዱስ የሚያሳየን መሪነት ያን አይመስልም የሉሌ ያገልጋይ መሪነት ትህትና ያለው ለወገኔ ይጠቅማል በማለት ወይ በከንቱ ዳሴ ምክንያት አንድ እንኳን አታደርጉ ነገር ግን ምን ይላል ያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ያንዳንዱ ለራሱ የሚጠቅመውን አይመልከት ለማን ደሞ እንጂ ለባልንጀራው ደግሞ እንጂ ሌላው ከኔ ይሻላል የሚል አስተሳሰብ ይኑራችሁ ሌላው ከኔ ይሻላል የሚል አስተሳሰብ ይኖራችሁ ብዙ ጊዜ ብዙዎቻችን የምናረገው ነገር ራሳችን ከሰዎች ጋር እናወዳድራለን እናወዳድርና በምን እንደምንበልጠው ያንን ሰው እናስብና ለራሳችን ደስ እንዲለን ከሱ በዚህ ይበልጣለሁ ብለን ነው የምናስበው ከዛችን ጋር እናወዳድርና ከሱ አለ በዚህ ይሻላል እኔ ወሆን ኖሮ እናም እንላለን እዚህ ጋር ግን ሐዋርያ ጳውሎስ የሚለው ባልንጀራው ከራሱ ይልቅ እንዲሻል በምን ይቁጠር ይላል? በትህትና ይቁጠር። የሚያስገርመኝ ነገር ከማንኛውም ሰው ጋር ራሳችሁን ብታነጻጽሩ ከእናንተ የሚሻሉበት ብዙ ነገር እንዳለ ትረዳላችሁ። ያን ሰው ትቀበሉታላችሁ። እኔ አሁን ራሴን ከወንድሜ ረታ ጋር ላወዳድር ብል ወይ እስቲ ረታና እኔን እስቲ ላወዳድር ላስተያይ ብል እሱ ሙዚቀኛ ነው ሙዚቀኛ አይደለሁም እሱ የሪትም ኳየር መሪ ነው እንደዛ አይነት መምራት አልችልም እሱ ምንድነው ጄሎ ነው ምንድነው ያ መጀመሪያ የተማርከው መሳሪያ ጄሎ በጣም 10000 ነገር ሊደረድር ይችላል እኔም ማልችለው እሱም ይችላል ነገር እንዲሁ ዮናታን ጋር ከሌላውም ጋር በጣም ብዙ ጸጋኛ ጋር የሌለ በእያንዳንዱ ሰው ውስጥ የተገለጠ ሰው ሁሉ እንደዚህ ያርጋችሁ ስታዩት ከእናንተ የሚሻልበት ብዙ ነገር እንዳለ ስታዩ ባልንጀራ ከራስ ይልቅ እንዲሻል በትህትና ይቁጠር ማለት ራስን አይረባም ምናምን በል ማለት ሳይሆን ከእናንተ የሚበልጥበት የሚሻልበት እናንተ ሊጠቅም ይችል ብዙ ነገር ያለው ሰው አለ እንደሱ ሆነን ስንቀባበል ከኛ የሚሻል ነገር ማንንም ደካማ የምትሉት ሰው እንኳን በደንብ ብታዩት እናንተ ጋር የሌለ ጸጋ እዛ ውስጥ አለ እሱ መቀበል ስትጀምሩ ከሌኮ ከኔ በኔ በዚህ ይሻላል በዚህ ቢያገለግል ስትሉ ትልቅ አስተሳሰብ ለውጥ ይመጣል ግን ሁሉ ጊዜ የምናስበው እኔ በከሱ በዚህ ይሻላል እኔ በትምርቴ ከሱ በልጣለሁ እኔ በንቴ በዚህ ይሻላል ብሎ የሚያስብ ሰው ራሱ የተወጠረ ሰው ነው ስለራሱ ሁሉ ጊዜ የሚያስበው ግን ሌላው ላይ ያለውን ጸጋ ማየት የሚችል ሌላው ላይ ያለውን ነገር በጎ ነገር ማየት የሚችል ሰው ትልቅ ነገር መስራት ይችላል በየትኛውም ቦታ አሁን ያ ጽፈት ቤት ካለው ጽፈት ቤት ውስጥ ብዙ ሰዎች አሉ ብዙ አገልግሎቶች አሉ እያንዳንዱ ሰው ብታዩት የየራሱ ጸጋ አለ የየራሱ ችሎታ አለ የየራሱ ጊፍት ድረስ አለ ያንን ፈልጎ አግኝቶ አንድ ላይ እንዴት እንስራ ብሎ ማሰብ ሲጀምር ብዙ ተአምር ሊሰራ ይችላል ነገር ግን እኔ ነኝ መሪው እኔ ነኝ ሁሉን ማቀቡ የሚል አይነት አስተሳሰብ ውስጣችን ከሞላ ብቻችንን ነው እንጂ ምንቀረው ብዙ ስራ ብዙ ነገር ማድረግ አንችልም ያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ያንዳንዱ ለራሱ የሚጠቅመውን አይመልከት ለማን ደግሞ እንጂ ለባልንጀራው ደግሞ እንጂ በዚህ ከኔ እንዴት ይጠቀማል ብላችሁ ልታስቡ ሁሉ ብሎ ሲናገርና ያለ እንግዲህ ሎሊያዊ መሪነት ማለት እንዲህ አይነት አሳሰብ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን ብሎ ሲናገርና ያለ ከዛ ስለ ክርስቶስ የሚናገረውን ነገር ጥቂት እንመልከት ቁጥር 5ን ተመልከቱ በክርስቶስ ኢየሱስ የነበረ የሐሳብ በእናንተ ዘንድ ደግሞ ይሁን እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ በመስሉ ለሰው ተገኝቶ ራሱን አዋረደ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ክርስቶስን ተመልከቱ ነው የሚላቸው እንደ ክርስቶስ በክርስቶስ ኢየሱስ የነበረ ይህ ሐሳብ በማዘን ይሁን
በእናንተ ዘንድ ደግሞ ይሁን ይላል እና ስለ ክርስቶስ የሚናገረው አስገራሚ ምናልባትም በዛ ዘመን እንደ መዝሙር ይዘመር የነበረ የክርስቶስን ታላቅነት የሚያጎላ ሐሳብ እዚህ ጋር ሲናገር እናያለን። እሱ በእግዚአብሔር መልክ ሲኖር ሳለ ይላል። ምን ማለት ነው? እሱ እግዚአብሔርን የሚመስል ነገር ይያለው አይደለም። በእግዚአብሔር መልክ ሲኖር ሳለ ሲል እሱ ራሱ እግዚአብሔር ሆኖ ሳለ እሱ የመለኮት ሙላት ያለው ሆኖ ሳለ ከአብ ከመንፈስ ቅዱስ ጋር ስላሴ አብ ወልድ መንፈስ ቅዱስ ብለን እናምናው አንድ አምላክ እዛ ኢየሱስ ክርስቶስ ኢኳል ስታተስ እኩል የመለኮት ሙላት ያለው አምላክ ሆኖ ሳለ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ያንን ያዘውን ክብር አሁን ሰው ሆኜ ጎርድ ራሴ ለአብ ፈቃድ ባስገዛ ራሴ ለወርድ ነው ዲሞት ላረግ ነው ያለኝን ክብር ልጥል ነው ብሎ አላሰበም። ያቺን ይዞ የሰው ልጅ የተፈው የሰው ልጅ የራሱ ጉዳይ ብሎ ያዛ አልነበረ። ሙሉ ስልጣን ያለው ሆኖ ሳለ ከእግዚአብሔር ጋር መተካከልን በቃ ይሄን ልቀማ ነው ስታተሴ ላጣ ነው ሰው ሲሆን ብዙ ነገር ሊቀርብኝ ነው ለአብ ራሴን አስገዝቼ ተዋርጄ ስወርድ ብዙ ነገር ሊቀርብኝ ነው ብሎ አላሰበ። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት ማጣት አድርጎ አልቆጠረውም ብሎ ይናገራል። ኢየሱስ ክርስቶስ ሙሉ አምላክ እንደሆነ ሙሉ መለኮታዊ ባህሪ እንዳለው መጽሐፍ ቅዱስ ይናገራል። በቆላሲያስም ላይ በዕብራውያን 1:3 እርሱ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ይላል። ሁሉንም በስልጣኑ ቃል እየደገፈ ሁሉም የመለኮት ሙላት በራሱ ያለው ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን ምን አደረገ ይላል? የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ምን አደረገ? ባዶ አደረገ ይላል። ራሱን ባዶ አደረገ የሚለው በጣም ቲዮሎጂካሊ ሲግኒፊካንት ነው። ምን ማለት ነው? ጌታ ኢየሱስ ክርስቶስ ራሱን ባዶ አደረገ ሲባል ምን ማለት ነው? ኢየሱስ ክርስቶስ አምላክ መሆኑን ተወ ማለት ነው? ነው? አይደለም አይደል? ለምን? በምድር ላይ ያለ አምላክ ነበር? ኢየሱስ ክርስቶስ አምላክ ነበር አይደል? እኔና አብ ምን ብሏል? አንድ ነን ብሏል አይደል? ስግደት ተቀብሏል። ጌታችን ኢየሱስ ክርስቶስ ራሱን ባዶ አደረገ በምንልበት ጊዜ መለኮታዊ ባህሪውን ተወ ማለት ሳይሆን ያ መለኮታዊ ባህሪውን የሚጋርድ ሰውነትን ጨመረ ማለት ነው። ሰው ሆነ። ሰው የሚያመጣውን ሊሚቴሽን ለመቀበል ፈቃደኛ ሆነ። ያ ራሱን ባዶ ማድረጉ አምላክነቱን መተው ሳይሆን ሰው መሆንን መጨመሩ ነው እንጂ አምላክ አንድ አምላክ ከሆነ አምላክ ነው። አምላክነቱን መተው አይችልም። ለዚህ ነው ኢየሱስ ክርስቶስ ፍጹም ሰው ፍጹም ምን ምንለው ፍጹም አምላክ ምንለው። ግን ኢየሱስ ክርስቶስ ራሱን ባዶ ሲያደርግ መለኮታዊ ባህሪው ከአምላክነቱ የተነሳ የነበሩትን ነገሮች ሰው በመሆኑ ሊሚትድ እንዲሆኑ ሰውነትን ሲጨምር ሰው መሆን የሚያመጣቸው ሊሚቴሽኖች ይዞ ስለመጣ ራሱን ባዶ አደረገ የሚለውን ማየት እንችላለን። ምኑን ነው ተው የሚለውን ሶስት ነገሮችን እና ብሬክ ወስደን የሚከተለው ላይ እንከተላለን። መጀመሪያ ጌታ ኢየሱስ ክርስቶስ የተወ የስልጣን ቦታውን ነው የክብር ቦታውን ወይም ስልጣኑን ተወ። ኢየሱስ ክርስቶስ በጣም በትልቅ ክብርና ግርማ እንደነበረ መጽሐፍ ቅዱስ ይነግረናል። አስተውሳላችሁ ኢሳይያስ ምዕራፍ 6 ላይ እግዚአብሔርን በረጅምና ምን ባለ ከፍ ባለ ዙፋኑ ላይ አየሁት የልብሱም ዘርፍ መቅደሱን ምን ሆኖ ነበር ይላል ሞልቶት ነበር ይላል። መላእክትም ቅዱስ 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 እያሉ ሰግዱለት ነበር ይላል አይደል? በሁለቱ ክንፎቻቸው ምናቸው ፊታቸው በሁለቱ ክንፍ ምናቸው እግራቸው በሁለቱ ክንፍ ይበሩ ነበር ይላል። ከመለኮቱ ግርማ የተነሳ ከሃያልነቱ ከታላቅነቱ የተነሳ ምድር ሁሉ እንዲስክትንቀጠቀጥ ድረስ በክብር በትንሽ ግሊምስ ኢሳይያስ ጌታን ማየት ችሎ ነበር። ብዙዎች
አብን ያየው የለም ማንም እንደምስለሚሉ ፕሮባብሊ ዛሬ የተገለጠው የጌታችን ኢየሱስ ክርስቶስ ክብር እንደሆነ ነው የምናየው። እንደዛ አይነት ግርማ ሞገስ የነበረው ነበር በሰው እኔ ከንፈሮች የረከሱብኝ ከንፈሮቻቸው በረከሱባቸው ማከለ ምገኝ የሰራው ጌታ ንጉሱን አይቻለውና ምንውኛለው አለ ተፍቻለው ወዮልኝ ነበር ያለው። እና ያ ጌታ ያ በክብር የነበረው ጌታ ወደ ምድር ሲመጣ ግን እንዴት ሆኖ መጣ? ኢሳይያስ በምዕራፍ 53 ሲናገር መልክና ውበት የለው ባየነው ጊዜ ወደው ዘንድ ደምግባት የለው የተናቀ የተጠላ ሰው ፊቱን ምንም ያረገበት የሚሰውርበት ነው ይላል። ያንን ኢሳይያስ 6 ላይ ያያችሁትን ግርማ ኢሳይያስ 53 የሚናገረው ኮምፕሊትሊ የተለየ ነው። እንግዲህ ጌታ ኢየሱስ ክርስቶስ ራሱን ባዶ አደረገ ሲባል በዛ ኃይልና ክብር ሊገለጥ ስለማይችል ሰው ሲሆን ያን ክብሩን ሁሉ ሺልድ አርጎ ያን ሁሉ ክብር ተሸፍኖ እንደ ህፃን እንደ ሚጠባ ገና እንደሚያድግ ልጅ ሆኖ የክብር ቦታውን ትቶ ኢየሱስ ክርስቶስ መጣ። በክርስቶስ ኢየሱስ የነበረ ይሐሳ በማዘን ይሁን በእናንተ ዘንድ ደግሞ ይሁን ይላል። ኢየሱስ ክርስቶስ የተወ ክብሩን ብቻ አልነበረም ሀብቱንም ነበር። ሰማይና ምድር የሰራ ጌታ የሁሉ ነገር ባለቤት የሆነ ጌታ በምድር በሰማይ ያለው ሁሉ የርሱ የሆነ ጌታ ፍጥረታትን ሁሉ ከዋክብትን ዓለማትን ሁሉ የፈጠረው ጌታ ሁለተኛ ቆሮንቶስ 8:9 ላይ ምን ይላል? የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በርሱ ድህነት ባለጠጎች ትሆኑ ዘንድ ስለናንተ ምን ሆነ ይላል? ድሃ ሆነ። ሁለተኛ ቆሮንቶስ 8:9 የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በርሱ ድህነት ባለጠጎች ትሆኑ ዘንድ ስለናንተ ምን ሆነ? ድሃ ሆነ። ኢየሱስ ክርስቶስ ያጣው ሺልድ ያረገው ክብሩን ብቻ አልነበረም ሀብቱንም ነበር። የተወለደው በበረት ነበር። ወላጆቹ ለግርዘት ስርዓት ወይም ወደ የማንጻት ስርዓት ወደ ቤተ መቅደስ ሲሄድ ይዘውት የሄዱት በግ ወይ ኮርማ ማቅረብ የማይችሉ ስለነበሩ ሁለት ርግብ ይዘው የሄዱ ወላጆች ነበሩት። ኢኮኖሚካሊ የነበራቸውን ደረጃ የሚያሳይ ነው። ወደ ኢየሩሳሌም ትልቅ ክብር በተደረገበት ጊዜ ተቀምጦ የሄደው በሰው ውርንጫ ላይ ነበር። የራሱ ፈረስ የራሱ ሰረገላ አልነበረው። ከበሰውት በተውሶ ውርንጭላ ላይ ተቀምጦ ነበር የሄደው። ለወላጆቹ የመጨረሻ የግብዣ ስንብት እንኳን ሲያረክ የራሱ አዳራሽ አልነበረው። በሰው አዳራሽ ነበር ያንን ያደረገው። የራሱ ቤት አልነበረው። ልከተልህ ብሎ አንዱ ሲመጣ ምን አለው? የሰው ልጅ ለቀበሮች ምን አላቸው? ጉድጓድ። ለወፎች ምን አላቸው? ጎጆ። የሰው ልጅ ግን ምን እንኳን የለውም? ራሱን የሚያስተጋባበት የለውም። ቤት እንኳን አልነበረው። የሚያድርበት የኔ የሚለው ቤት የነበረው አይደለም። የተቀበረው እንኳን በሰዎች መቃብር ነው። ለራሱ መቃብር እንኳን የነበረው አይደለም። ራሱን የሚያስተጋባበት አልነበረው። እንግዲህ ይሄን ጌታ ነው እኔና እናንተ የምናገለግለው። ሞዴል ብለን የምናገለግለው ጌታ እንዲህ አይነት ክብሩን የተወ ጌታ፣ እንዲህ አይነት ሀብቱን የተወ ጌታ ያዳነን ሰዎች ነን። ስለዚህ ቆኖ ሐዋርያ ጳውሎስ ፍቅሩ ገብቷችሁ ከሆነ ረህራህው ገብቷችሁ ከሆነ መንፈሱ በውስጣችሁ ካለ በክርስቶስ ኢየሱስ የነበረ ያሳ በማዘን ይሁን በእናንተ ዘንድ ደግሞ ይሁን። ጌታ ኢየሱስ ክርስቶስ ሌላ የተወው ጥቅሞቹን ሁሉ ነበረ። ፕሪቪሌጆቹ እንደ አምላክ ሊያረጋቸው የሚችሉ ነገሮች ነበሩ። እነዛን ሁሉ ነው የተወው። ሙሉ በሙሉ ፈቃዱን ለአብ ሰጥቶ ነበር። አባት ሆይ ያንተ ፈቃድ ይሁን የኔ ፈቃድ አይሁን ይል ነበር። ሙሉ ለሙሉ ፈቃዱን ለአብ አስገዝቶ ነበር። ከአብ ጋር እኩል ስልጣን ቢኖረው እኛን ለማዳን ሲል ራሱን ዝቅ ስላደረገ ፈቃዱን ለአብ ስላስገዛ ምስኪን ሆኖ መጣ። እንደ በግ በሸላቾች ፊት ዝም እንደሚል እንደተነዳ ይናገራል። ሊይዙት በመጡ ጊዜ በጌተሰማኔ
بيتروس سيف أوتوتو يلقى كهاناتون جورو من أرجيلا كانت صوت على ثو ثو بيتروس سيفن ولا سيفوا أسكبالو إني أباتي بلمن أسرارلت شفروش ميبزو ملاكت عندي سدلين يماي تشاجي مسلا لين أسرارلت شفرا أون يباز ملاكت سراويت أون ماي متوي مسلا لا ولا تنيا نجس أسرازتا يسلاسا مستلاي عند ملاك عندي عندي متو سمانيا مستشي وتدرنو باندي تشجاركو أسرارلت شفرا يا لما نزب دعاك مولي أتفهم ميتشل شفرا مترات ميتشل نبرة إني أنا نمالا رجل كبرون تتوال، عبتون تتوال، تكمون تتوال. بكرستوس يسوس ينبرا يهاسا، بنانتزن دكمو، يهون. أجر صلوت نادرقنا.